ሰላም የዋልታ ቤተሰቦች አዳዲስ ጉዳዮች የሚቀርቡበት የዋልታ መጥን መረጃዎች ወደ እናንተ ይደርሳሉ አብራችሁን ቆዩ በቆይታችን በኢትዮጵያ ጉዳይ ላይ ስብሰባ እንዲጠራ ከፈረሙት ውስጥ አፍሪካዊያን ሀገር አለመኖሩ ምክትል ጠቅላይ ሚኒስትሩ በአገሪቱ የሚደርሱ አደጋዎችን ለመቋቋም የሚያስችል ዝግጅት ተጠናቋል ማለታቸውን መንግስት ያሸባሪው ቡድን ጥፋትን ለማውገዝ ያልደፈሩ አካላትን መውቀሱን ቢለኔ ሲዩም የአሜሪካን መግለጫ ስለመተቸታቸው እንዲሁም የኢጋድዋና ጻፊ ወርቅ ነገበየውና የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ መምከራቸውን ወደ እናንተ የምናደርስ ይሆናል። በቅድሚያ የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ ላይ ልዩ ስብሰባ እንዲጠራ ከፈረሙ 52 ሀገራት ውስጥ አንድ ማፍሪካዊ ሀገር አለመኖሩ ታወቀ። ይህም ለአፍሪካዊ ችግር አፍሪካዊ መፍትሄ የሚለውን ሳቤ እንዲሁም የበቃ ሃሽታግ ኖ ሞር ንቅናቄ ፍሬ ያፈራ የመሆኑ አንዱ ማሳያ መሆኑ እየተጠቀሰ ነው። አፍሪካውያንን በዳግም ቅኝ ግዛትና ጭቆና ካልዘወርን የሚሉ የአሜሪካ መር ጽንፈኛ ሀገራት አፍሪካ ከጃቸው እንዳትወጣ የነጻነት ምልክታቸው የሆነችውን ኢትዮጵያ ላይ ያለ የሌለ በትራቸውን ማሳረፍ እንደ ስልት ወስደውታል። ከዚህ መገለጫ ውስጥም የተገኘው የሰብአዊ መብት ጥምር ምርምር ሪፖርት ጥቅምት 24 ለህዝብ ይፋ በሆነበትና መንግስትም በሪፖርቱ የተመላከቱ ምክር ሐሳቦችን ተቀብሎ ወደ ተጨባጭ ተግባር በተገባበት ወቅት የራሳቸውን የፖለቲካ ፍላጎት ለማስፈጸም የሰብአዊ መብቶች ምክር ቤት ልዩ ስብሰባ እንዲጠራ ፊርማ አሰባስበው አስገብተዋል። ሆኖም ፊርማውን ከፈረሙት 17 የምክር ቤቱ አባላትና 35 ታዛቢ ሀገራት ውስጥ አንድም አፍሪካዊ ሀገር አለመኖሩን ዋልታ የተመለከተው ሰነድ ይጠቁማል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ የተወሰኑ አባል ሀገራት ለፖለቲካዊ ዓላማ ሲሉ የመንግስትን ጥረት በመናቅ ልዩ ስብሰባ እንዲደረግ በመጠየቃቸው ግራ የሚያጋባና የሚያበሳጭ እንደሆነ ማሳውቋል። በተያያዘም የውጭ ጉዳይ ሚኒስቴር ማምሻውን ባወጣው መግለጫ መንግስታት በተባበሩት መንግስታት የሰብአዊ መብት ምክር ቤት ውስጥ በኢትዮጵያ ጉዳይ ላይ እየታየ ባለው ሁኔታ ግራ እንደተጋባና እንደተበሳጨ አሳውቋል። ለወራት በተደረገ ጠንካራ ስራ የተገኘው የሰብአዊ መብት ጥምር ምርምር ሪፖርት ጥቅምት 24 ለህዝብ ይፋ መሆኑና መንግስትም በሪፖርቱ የተመላከተ ምክር ሐሳቦችን ተቀብሎ ወደ ተጨባጭ ተግባር መግባቱን ሚኒስትሩ አስታውሷል። ይህ ባለበት ዑነት ጄኔቫ የሚገኘው የሰብአዊ መብቶች ምክር ቤት የተወሰኑ አባል ሀገራትን ለፖለቲካ ዓላማ ሲሉ የመንግስትን ጥረት በመናቅ ልዩ ስብሰባ እንዲደረግ መጠየቃቸው ግራ የሚያጋባና የሚያበሳጭ እንደሆነ ያሳወቀው በአሸባሪው ህወሓት ላይ መንግስት እየወሰደ ካለው የተጠናከረ የጸረ ማጥቃት እርምጃ ጎን ለጎን በአገሪቱ የሚደርሱ አደጋዎችን ለመቋቋምና ምላሽ ለመስጠት የሚያስችል ዝግጅት መጠናቀቁን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አስታወቁ። የብሔራዊ አደጋ መከላከልና ዝግጁነት ኮሚቴ በአደጋ ምላሽ አሰጣጥና መልሶ ማቋቋም ተልዕኮ ዙሪያ ለመንግስት አስፈጻሚ አካላት ግልጽ የሥራ ስምሪት የተሰጠበት መድረክን አካሂዷል። የብሔራዊ ኮሚቴው ሰብሳቢ ደመቀ መኮንን በጠላት ወረራ ወቅት ተይዘው የተለቀቁ ለጊዜው በጠላት እጅ ባሉ አካባቢዎች እንዲሁም በአርብቶ አደሩ አካባቢ የደረሰውን የድርቅ አደጋ ለማቋቋም የሚያስችሉ ሁሉን አቀፍ ድጋፎች በልዩ ትኩረት ይከናወናሉ ብለዋል። በአገሪቱ ለተከሰቱ የተፈጥሮና ሰው ሰራሽ አደጋዎች በሚሰጡ ምላሾችና የመልሶ ማቋቋም ተግባራት ዙሪያ የመንግስት አስፈጻሚ አካላት በጋራ ሊረባረቡ እንደሚገባም አስገንዝበዋል። ኢትዮጵያ ካላት መልካም ምድራዊ አቀማመጥና የተለያዩ ፖለቲካዊ ምጣኔ ሀብታዊና ማህበራዊ ሁኔታዎች ጋር በተያያዘ ለተፈጥሮና ሰው ሰራሽ አደጋዎች ተጋላጭ እንደሆነችም አብራርተዋል። በመሆኑም በገጠር አርሶ አደሩ ፈጥኖ ወደ በጋ የግብርና ስራ እንዲገባ መስኖ ባለባቸው አካባቢዎች የተለያዩ አስፈላጊ የእርሻ ግብዓቶችን የማቅረብ ስራዎች እንደሚከናወኑ ጠቁመዋል። አሸባሪው የህወሓት ቡድን በኢትዮጵያ አያሌ ግፎችን ሲፈጽም ለማውገዝም ሆነ ለመተቸት ያልደፈሩ አካላትን መንግስት ወቀሰ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን የሽብር ቡድኑ የተቀደሰውንና በዓለም ቅርስነት የተመዘገበውን ቅዱስ ላሊበላ ሲያረክስ የተባበሩት መንግስታት ተቋም የሆነው ዩኔስኮ ዝምታን መምረጡን አንስተዋል። የዓለም የጤና ድርጅት በበኩሉ ይኸው የሽብር ቡድን በሺዎች የሚቆጠሩ አማራ ክልል ላይ ብቻ ከ2000 በላይ የጤና ተቋማትን አውድሟል፣ የጤና ተቋማትን ሲዘርፍና ሲያወድም ድርጊቱን ለመኮንን አለመፈለጉን አምባሳደር ሬድዋን ሁሴን አስምረውበታል። የአውሮፓ ህብረትም ቢሆን በኢትዮጵያ ጉዳይ ላይ ተጠምዶ ሲያሴር እንደሚል ያስታወሱት ሚኒስትር ዴኤታው ለኢትዮጵያ ወዳጆች ትክክለኛ አጋርነትን የሚያሳዩበት ወሳኙ ጊዜ አሁን ነው ሲሉ በትዊተር ገጻቸው ባሰፈሩት ጽሑፍ ገልጸዋል። በተመሳሳይ አምባሳደር ሬድዋን ሁሴን ቲቪጄ ከተሰኘ የጃማይካ ቴሌቪዥን ጋር በኢትዮጵያ ወቅታዊ ጉዳይ ላይ ቃለ ምልልስ ያደረጉ ሲሆን አሁን በኢትዮጵያ ለተፈጠረው ቀውስ መነሻው የህወሓት የለውጥ እንቢተኝነት እንደሆነ አስረድተዋል። አምባሳደር ሬድዋን አንዳንድ የውጭ ኃይላት የኢትዮጵያ መንግስት የሚያደርጋቸውን የሰላምና ሌሎች በጎ ጥረቶችን እንዳላዩ በማለፍ ጫና የመፍጠር ሙከራውን መቀጠሉን ገልጸዋል።
አሜሪካ ባሸባሪው ህዋት በአማራና በአፋር ክልሎች የተፈጸሙ ወንጀሎች አሳስቦኛል ስትል ባወጣችው መግለጫ ላይ ያልተረጋገጡ ሪፖርቶች የሚል ሐሳብ ማንሳቷን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ተቹ። ፕሬስ ሴክሬታሪዋ በትዊተር ገጻቸው ባሰፈሩት መልእክት አሜሪካ የምትደግፈው አሸባሪው ህዋት ቡድን በኃይል በያዛቸው የአማራና የአፋር አካባቢዎች በንጹሃን ዜጎች ላይ ወንጀል ሲፈጽም ያልተረጋገጠ ሪፖርቶች ነው ማለት ፈጽሞ ተቀባይነት የለውም ብለዋል። አሸባሪ ቡድኑ በተቀናባበረ መንገድ ሲያለቅስ እንደውነት ይቆጠራል በማለትም ኢትዮጵያ ካሸባሪ ቡድኑ ኩል መታይቷ አግባብ ባለመሆኑ በቃ ትላለች ሲሉ መልእክታቸውን አስተላልፈዋል። አሜሪካ ባሸባሪ ህዋት የደረሱ የሰብአዊ መብት ጥሰቶች፣ የጅምላ ጭፍጨፋዎችና የመሰረተ ልማት ውድመቶችን በዝምታ በማለፍ ወንጀሉን ሁሉ የኢትዮጵያ መንግስት ላይ መለጠፍን መርጣለች። ከሰሞኑ በውጭ ጉዳይ መስሪያ ቤቷ የቃል አቀባይ ጽህፈት ቤት በኩል ባወጣችው መግለጫ ቡድኑ ያደረሰው ጥፋት እንዳሳሰበች በገለጸችበት መስመር መልሳ ያልተረጋገጡ ሪፖርቶች ስትልም የንጹሃንን በጅምላ መገደል ቸል ብላ የፖለቲካ ፍላጎቷን ሚዛን ለማስጠበቅ ስትሞክር ታይቷል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድዋና ጻፊ ወርቅነህ ገበየው በአገራዊና ክልላዊ ጉዳዮች ዙሪያ ከሶማሊያ ክልል ርዕሰ መስተዳደር ሙስጠፊ መሐሙድ ጋር ተወያይተዋል። ዋና ጻፊው በአንድ ወቅት በኢትዮጵያ ውስጥ መጠነኛ አለመረጋጋት ከነበረባቸው ክልሎች አንዱ የነበረውን የሶማሊያ ክልል የሰላምና የተስፋ ቀጠና እንዲሆን ላስቻሉት ለሙስጠፊ አመራር አድናቆታቸውን ገልጸዋል። በአገራዊና ክልላዊ ጉዳዮች ዙሪያ በጋራ ሊሰሩባቸው በሚችሉ ጉዳዮች ላይ መምከራቸውን ነው በማህበራዊ ትስስር ገጻቸው ያሰፈሩት።